ሰላም ሰላም ክብራትና ክብራን የዶሮ እርባታ ለጀማሪ ሰኞች አላናች ተከታታዮች እንዴት ናችሁ ሰላም ናችሁ ወይ እኔ በጣም ሰላም ነኝ ዛሬም መጥቻ ያለሁኝ ዛሬ ደግሞ ለ500 ዶሮ ገቢና ወጪውን እንሰራለን በተለይ ብዙዎቻችሁ እየጠየቃችሁ ያላችሁት የገንዘብ መጠኑን ነው ምን ያክል አውጥተን ምን ያክል እናስገባለን የሚለውንም በደንብ አስቀምጭ የላችኋለሁኝ የተወሰኑ በፊት ላይ ያያችሁት ካለ አሁን አብዴት የተደረገ ስለሆነ ይህንን ብታዩት ብዬ መክራለ ሙሉ ቪዲዮ መከታተላችሁ እንዳትረሱ ያው መቼም ገቢውን ወይም ደግሞ ወጪውን ብቻ አይታችሁ ገቢውን ካላያችሁ ምንም ጥቅም የለውም ስለዚህ ሙሉ ቪዲዮ እንድትከታተሉ ባክብሮት ጋብዛለው እጅግ በጣም አጠራጠር አድርጌ ያቀረብኩት ነው በተለይም ደግሞ ለውጥ ያለው አንደኛ የመኖ ዋጋ ላይ ነው ሁለተኛ ደግሞ የእንቁላል ሽያጭ ላይ የተወሰነ ለውጥ አድረጌበታለው በተለይ አሁን ላይ ያለው የተወሰነ እንቁላል እየተነሳ ያለው እና የዋጋ ጭማሪ ያለው እሱን አካትቼበታለውኝ አምስት00 ዶሮ ብታስገቡ ምን ያክል የቤት ኪራይ ምን ያክል የሰራተኛ እንዲሁም ደግሞ የክትባት ወጪዎች የተለያዩ ወጪዎች የመድኃኒቶች እንዲሁም ደግሞ የመኖን ጨምሮ አስቀምጭላችኋለኝ በደንብ ሀሳብ ታገኙበታላችሁ ብዬ አስባለኝ ለመጀመር እንደ ሂንት እንደ መነሻ የሚሆናችሁ ይላችሁ መጥቻለሁኝ ሙሉ ቪዲዮ መከታተላችሁ እንዳትረሱ በዚሁ አጋጣሚ ደግሞ ላይክ ሼር ማድረጋችሁን እንዳይረሳ ቀጥታ ወደ መጣውበት ጉዳይ ከመግባቴ በፊት የተወሰኑ ነጥቦችን አንድ አራት ነጥቦችን አስቀምጨላችሁ ኋላ አንደኛው እጃችሁ ላይ ባለው ገንዘብ ብቻ መግባት እንደምትችሉ ማወቅ መቻል አለባችሁ ዶሮ እርባታ ላይ ምናልባት የሚመጣ ፈንድ ወይም ደግሞ የሚመጣ ተጨማሪ ገንዘብን በመጠበቅ ብቻ እርባታ እንደማይከፈት አብዛኛዎቻችሁ ያላችሁት እንደዚህ አይነት ሀሳብ ስለሆነ በተለይ እንደዚህ በብድር ኬዝ እንደዚህ ነገሮች ነገሩ እስካላለቀና ገንዘብ እጃችሁ ላይ እስካልገባ ድረስ ዶሮ እርባታን በግማሽ ጀምራችሁ ግማሹን ቀስ መጣለ የሚባል ነገር አለመኖሩን ማወቅ መቻል አለባችሁ ሁለተኛ እውቀት ያው ተደጋጋሚ ነገሬያችኋለሁ ይህንንም እውቀት ያስፈልጋል በተለይ ደግሞ እውቀት ሲባል የግድ በስልጠና ብቻ የሚገኝ እውቀት አይደለም ወይም ደግሞ ገብታችሁ መሰልጠን አለባችሁ ማለት አይደለም ትክክለኛ ሰው ጋር ከቀረባችሁ በትክክለኛ ስታንዳርድ የሚሰራ ሰው ጋር ከቀረባችሁ ትክክለኛውን ኢንፎርሜሽን የሚሰጣችሁ ከሆነ ከሰው መማር ትችላላችሁ ማለት ነው ስለዚህ እንደውም አሁን ላይ የተመከረ ያለው ሰርቶ ካየ ሰው ስልጠናውን ብትወስዱ ልምዱን ብትወስዱ ይመከራል አሁን ዶሮ እርባታ እየፈለገ ያለው ነገር ያነበበን ሰው አይደለም ወይም ደግሞ ጎግል ያደረገን ሰው አይደለም የሚፈልገው በእጁ ነክቶ ያየ ሰው ቢሆን ይመረጣል ነው ሌላው ደግሞ ለቦታችሁ አሁን አሁን እየሰማው ያለውት ነገር ምንድን ነው ለትንሽ ቦታ ለ300 ለ250 ዶሮ 56 የምትከላዩ ሰዎች አላችሁ በጣም የምትገርሙ ሰዎች ናቸው እንደዚህ አይነት ሰዎች እስቲ ሳቡን ስሩት ቀደመ ብላችሁ ሳቡን ስሩት እኛ እዚህ ጋር ነው ለ ዶሮም ሰርተናል ለመቶ 50 ለ ዶሮ ሰርተናል ግን የቤኪራ አያስፈልግን ብለን እየተናገርን የቤኪራ ተከራይቶ መስራት አይቻልም ብለን እየተናገርን እናንተ ግን 6700 ብር ስትከፍሉ በጣም የሚያስገርም ነው አንዳንዱ ደግሞ በጣም የሚያስድንግጥ አሁን ለ200 ዶሮ 5000 ዶሮ ብር የሚከራይ ሰውም አለ እንደዚሁ ደግሞ ለ መቶ ዶሮ 1 ብር እያወጣ የሚከራይ ሰው አለ አንዳንድ የቆመ ብላችሁ አስቡ እንጂ ይሄ ገንዘብ ማውጣቱ በጣም ቀላል ነው ማስገባቱ እንዴት ታስገቡታላችሁ ይህንን በደንብ ብታውቁ ይሻላል ስለዚህ ዝም ብላችሁ ቤት አትከራዩ አንዳንድ ሰው ለምሳሌ ቤት በጣም አታችሁ አንድ ቤት ስታገኙ በቃ እሷን የፈለገው ገንዘብ ቢሆን እሷን እከራያለሁ ብላችሁ የምታስቡ ሰዎች ቤት ከማጣት ጋር ተያይዞ ክፈ የተባላችሁትን የምትከፍሉ ሰዎች አንዴ የቆም ብላችሁ ያስቡ ከሰማይ አይደለም የሚዘንብላችሁ አይደለም እንደ ዶሮ እርባታ ብከፍቱም እኮ አዋጭ ነው ሲባል እነዚህ እነዚህ ነገሮች መግባት መቻል አለባቸው ዝም ብላችሁ አትከራዩ ለማንኛውም ሌላው ደግሞ የግድ የእንቁላል ስራ መቻል የለበትም እዚጋ ጋ ፋይናንሻል የተቀመጠው ለእንቁላል ነው ግን እናንተ የግድ እንቁላል መስራት አለባችሁ ማለት አይደለም ስለዚህ አካባቢያችሁ ምን ይፈልጋል እኔ አካባቢ የኔ አካባቢ የኔ ከተማ ምን ይፈልጋል ብላችሁ አስቡ መጀመሪያ እዚ ጋ እንቁላል ስለ እንቁላል ጣይ ብቻ አብዛኛዎቹ ቪዲዮ ስለተሰሩ ወደ እንቁላል ጣይ ዘው ብሎ መግባት አስፈላጊ አይደለም አካባቢ ምን ይፈልጋል ሰው ምን ይፈልጋል ማርኬቱን ጥናት ማድረግ አስፈላጊ ነው ማለት ነው ሌላው ደግሞ ከኛ ምንን ምን አገልግሎቶችን ታገኛላችሁ የሚለውን አጠራር እርባታ ተቀብሎ ማስተዳደር የሰው የሶስት ወር ዶሮችን ማስረከብ እንዲሁም ደግሞ ሙሉ የማቋቋም ስራ ኪሳራ ውስጥ ያለ እርባታን ከኪሳራ ማውጣት እርባታ መጎብኘት ሙያዊ ምክር መስጠት ስልጠና የማማከር አገልግሎት ለመኖ ፋብሪካዊ ሰራተኞችን ምንመላ ማድረግ እንዲሁም ደግሞ የመኖ ቀመር መሸጥ የእርባታ ቤቶችን ማከራየት በስራው ልምድ ያላቸውን ሰራተኞች ማስቀጠር ገና አላለቀም ብዙ ነው ከማሰለቻችሁ ብዬ ነው ስለዚህ እነዚህ እነዚህን አገልግሎቶች ታገኛላችሁ ቀጥታ ወደ ጉዳዩ ልግባ መቶ ዶሮች በ19 ብር ትገዛላችሁ እነዚህ 50 ዶሮች ከአንድ በታች እንደማይመከር ከዚህ በፊትም ተነጋግረናል። ከአንድ ሺህ በታች አይመከርም ነገር ግን አቅም ካላችሁ ምናልባት በቀጣይ ዙር የማሳደገ ሀሳብ ካላችሁ 500 ዶሮዎችን አስገብታችሁ መስራት ትችላላችሁ የአማለ 95 ብር የዶሮ ግብይት ትፈጽማላችሁ ማለት ነው ለዶሮዎች የምታወጡት ወጪ ለግዢያቸው ብቻ 95 ብር ታወጣላችሁ ያ ማለት በ190 ብሪሳም ማለት ነው ሌላው ደግሞ ከዚህ ጋር በተያያዘ የመኖ አጠቃቀማቸውን እንመልከት 58 ኪሎ ለአንድ ዶሮ ለምርት እስክደርስ ድረስ ይህ የመኖ አጠቃቀማቸው ብዙዎቻችሁን ግራ ነው የሚገኘው በተለይ መኖ ከምርት ከመድረሳቸው በፊት ምን ያክል ይጠቀማሉ ከምርት በኋላ ምን ያክል ይጠቀማሉ ካልኩሌት ስናደርግ እንዴት ነው ካልኩሌት የምናደርገው የሚለውን በጣም አለቀኩትም እንጂ በጣም ጥሩ የሆነ ቪዲዮ ሰርች የነበረ በአንዳንድ ምክንያቶች አለቀኩትም እሱን ስለቀው ምናልባት ሞር ግልጽ ይሆንላቸዋል ብዬ አስባለሁኝ ስለዚህ አ8 ኪሎ ለአንድ ዶሮ የሶስት ወር ዶሮ ገዝታችሁ ሁለት ወር የምትቀልቡት ወይም ደግሞ ሁለት ወር የምታበሏቸው የመኖ መጠን 58 ኪሎ ነው ማለት ነው ስለዚህ 58ቱ አምስት አንድ ዶሮ የምትመገብ ከሆነ አምስት መቶዎቹ ምን ያክል ይመገባሉ የሚለውን ስንመለከት 29 ኪሎ ይመገባሉ ያ ማለት ወደ ኩንታል ስንቀይረው እስከ 29 ኩንታል ድረስ መኖ ይጠቀማሉ ማለት ነው 29 ኩንታል መኖ ተጠቅመው ያንን መኖ የምትገዙት ከዚህ በፊት አሁን ለምሳሌ የመኖ ጭማሪ አድርጌበታለ ያልኩት 2750 ብር ነበር ከዚህ በፊት ምሰራው አሁን ግን 2800 ብር የመኖ ጭማሪ 50 ብር የመኖ ጭማሪ አለው። በ2800 ብር ሰርች የላችኋለሁ 84100 ብር ድረስ ወጪ ይኖርባችኋል ማለት ነው 84100 ብር ድረስ የመኖ ወጪ አለባችሁ ማለት ነው ሌላው በተጨማሪ የምናየው ከመኖ በተጨማሪ የተለያዩ ወጮችን እንመልከት ስ እነዚህ የተለያዩ ወጮች ምን ምንድን ያካትታሉ የሚለውን ስንመለከት መመገቢያ ያስፈልጋል 13 መመገቢያ ስታንዳርዳቸውን የጠበቁ 13 መመገቢያዎች ያስፈልጋሉ ዲያሜትር አላቸው ከዚህ በፊትም ምናልባት ነገሪያችሁ ሊሆን ይችላል መመገቢያ ስንል ሁለት ፓርቶች አሉት አንደኛ የመያዝ አቅምና እንዲሁም ደግሞ የማስመገብ አቅም ብለን ለሁለት እንከፍለዋለን ስለዚህ የማስመገብ አቅሙ እና የመያዝ አቅሙ ለይታችሁ ወቁ መጀመሪያ ያ ይቀድማል ለምንድን ነው ለምሳሌ ትንሽ የመያዝ አቅም ያለው ትንሽ ኪሎ የመያዝ አቅም ያለው እና ትልቅ የመያዝ አቅም ያለው የእናንተን ስራ የሚያከብደውና የሚያቀለው ለእናንተ አይነገርም ይሄ ስለዚህ ተመጣጣኝ የሆነ ኪሎ የሚይዝላችሁ አንዴ ደግሞ ልክ ቁርስ ምሳራት የሚሰጠው ለምሳሌ 12 ሰዓት 5 ሰዓት 10 ሰዓት የሚመገቡ ከሆነ ዶሮች ያንን በአንዴ የሚከትላችሁ ሳይሆን በተመጣጣኝ ቁርስ ምሳራት የሚይዝላችሁን እቃ ማዘጋጀት መቻ አለባችሁ ማለት ስለዚህ ዲያሜትሩም እንደዛው በግምት አይደለም አሰራሩ ራሱ ዲያሜትር አለው ያ ዲያሜትር ምን ያክል ዶሮዎችን ሊያስመግብ ይችላል ራሱ ቁጥር ወጥቶለታል በዛ ቁጥር መሰረት ያ ቁጥር የሚመጣው ግን አንድ ዶሮ የመመገቢያ ስፋት ምን ያክል ስፋት ያስፈልገዋል ብለን ስናቅ ነው አንድ ዶሮ በተለይ ከባድና ቀላል ዝርያዎች የምንላቸዋሉ ያቺ አንድ ዶሮ በትክክል ለመመገብ ወይም ደግሞ ሌሎች ሳይጋፏት በትክክለኛ ሁኔታ እንድትመገብ ለማድረግ ምን ያክል ሴንቲሜትር ያስፈልጋታል የሚለውን ስታቁ ዙሪያው ደግሞ ዲያሜትሩን ስታቁ ምን ያክል ዶሮችን ማስመገብ እንደሚችል በግልጽ መረዳት ትችላላችሁ ማለት ነው ስለዚህ ከዚህ ማወቅ አለባችሁ መጠጫውም እንደዛው ምን ያክል ሊትር ዋ ይዝልኛል እንዲሁም ደግሞ ምን ያክል ዶሮቹን በዙሪያ ያስጠጣልኛል የሚለውን ማወቅ አለባችሁ ለማንኛውም 13 መመገቢያ ያስፈልጋችኋል 13 መመገቢያና ና 13 መጠጫ ያስፈልጋችኋል በተጨማሪ አንዱ 280 ብር ነው 3640 ብር እና እንዲሁም የመጠጫው 3640 ብር ያስፈልጋችኋል እንደ ሁኔታ የምትጨምሩትና የምትቀንሱት ሁኔታ አለ እንደ ዶሮች ባህሪ እንደ ወቅቶች መፈራረቅ የምትጨምሩትና የምትቀንሱት ነገር ይኖራል አጠቃላይ ግን ይሄንን ፍሌክሰብል ማኔጅመንት የምንለው ዶሮ እርባታ ይሄ በቋሚ አይደለም ከአመት እስከ ዓመት በትክ በአንድ አይነት ማኔጅመንት ብቻ የሚመራ አይነት ስራ አይደለም ፍሌክሰብል ነው ተለዋዋጭ ነው እንደ ወቅቶች እንደ ዶሮ ጤና እንደ ዶሮች እድሜ የሚለዋወጥ ስራ ነው እንጂ አንዴ ቋሚ ነው ተብሎ የሚቀመጥ አይደለም ማለት ነው ይህን ማወቅ አስፈላጊ ነው ሌላው ከዚህ ጋር በተያያዘ መድኃኒቶች እንደ ሁኔታው ነው መድኃኒት ሲባል ግዴታ አይደለም እንደ ዶሮቹ ጤና ታይቶ ነው የሚሰጠው አንዳንድ ሰው ቫይታሚን ሲባል ሁሌ ቫይታሚን መጠጣት እንዳለባቸው የሚረዳ አይነት ሰው አለ ያ ማለት የዶሮቹ ምልክት ብቻ ተረርተን ነው የምንሰጣቸው የዶሮችን ሁኔታ የዶሮችን የጸባይ ለውጥ እንዲሁም ደግሞ የሚያመጧቸውን የባህሪ ለውጦች እያየን ብቻ ነው ቫይታሚኖች የምንጠቀመው እንጂ በዘፈቀደ እያነሳ ዝንብ ጤነኛ ይሁኑልን ብለን ቫይታሚን ብቻ መስጠት የለ ያ ከፍተኛ ጉዳት አለው ወደፊት ይሄ የሰጣችሁት ወይም የተሳሳታችሁት ነገር ዶሮቹ ወደ ምርት በሚደርሱበት ሰዓት ይክሷቸዋል የሚክሱት በምንድን ነው ምርትን በማቆም ነው ስለዚህ ከአሁኑ መጠንቀቅ ይኖር ይኖርባቸዋል የጊዜ ገደብ አለው አሰጣጥ የጊዜ ገደብ አለው አንዳንድ ሰው አንዴ ቫይታሚን ጀምሮ ለ15 ቀን የሚጠቀም ሰው አለ አንዴ ጀምሮ ለሳምንት እንዲሁም ደግሞ ከሳምንት በላይ ለወር ተከታታይ የሚጠቀም ምንም ውሃ ማይጠቀምም አለ ስለዚህ ከእንደዚያ ነገር መቆጠብ መቻል አለባችሁ ነው የቀን ገደብ አለው ለተከታታይ ምን ያክል ቀን መሰጠት መቻል አለበት ዶዜጅ እንዴት ነው አሰጣጡስ እንዴት ነው የሚለውን በደንብ መረዳት አለባችሁ እያንዳንዱ መድኃኒት ላይ ከጀርባው ላይ ስፔሲፊኬሽን ተጽፈውለታል ያንን አንብቡ ቀላል ነው በቀላል እንግሊዝኛ የተጻፈ ነው ስለዚህ ያንን ማንበብ ትችላላችሁ ማለት ነው ስለዚህ መድኃኒት አ ብር ይላችሁ አለወኝ እንደ ሁኔታው ብላችሁ መያዝ ትችላላችሁ እንደ ሁኔታው ነው እንደ ዶሮች ከዚህ በላይም ልታወጡ ትችላላችሁ ምናልባት የበሽታ ኬዝ የሚኖር ከሆነ በተከታታይ መድኃኒቶች ስለምትጠቀሙ ውድ ውድ መድኃኒቶችም አሉ እነዚህ የምትጠቀሙ ከሆነ ከፍ ሊል ይችላል ወጭ ግን በአቬሬጅ ከዚህ ቢያንስ ነው እንጂ ከዚህ መብለጥ የለበትም ጤናማ ማዶሮችን የምትገዙ ከሆነ ማለት ነው ሌላው ከዚህ ጋር በተያያዘ ክትባት ነው ክትባት ያው ለምርት እስኪደርሱ ድረስ ከሶስቶራቸው በሶስቶራቸው ላሶታን ትሰጣላችሁ ምናልባት የዛን ጊዜ መስጠት ትችላላችሁ ከተከተቡ ደግሞ ከሶስቶር ዶሮች ስድስተኛ ወራቸው ላይ ድረስ አንድ ክትባት ይወስዳሉ ላሶታ ክትባት ወይም ደግሞ የኒውካስል ክትባት ማለት ነው በተለይ ወራቸው በኋላ ያለው በውሃ ተበጥብጦ እንደሚሰጥ ታቃላችሁ ያንን በጥብጣችሁ የምትሰጡበት ምናልባት አራት መቶ ብር ከነ ውሃው ማለት ነው ሌላው የቤክ ኪራይ ነው የቤክ ኪራይ ብር ነው በሁለት ለሁለት ወር አዘጋጅቼላችኋለሁኝ ያ ማለት 120 ብር የቤኪራ ይኖርባቸኋል የሰራተኛ 50 ብር 2500 ለሁለት ወር እንዲሁም ደግሞ የተለያዩ ወጪዎች 20 ብር ጉዝጓዝ 500 ብር የቤት መርጫ ወይም ደግሞ ቤት የምታጸዱበት የምትረጩበትን 700 ብር ይዤላችኋለሁኝ እነዚህ ናቸው ጠቅላላ ወጪዎቹ ግን 11800 ብር ድረስ ጠቅላላ ወጪ ይኖርባቸኋል ቅድም የዶሮ ግዢ 95 ብር ይዘናል 84150 ብር ደግሞ የመኖ ይዘናል አጠቃላይ 21980 ብር ድረስ ወጪ ይኖርባቸዋል ከዚህ በፊት ለ500 ዶሮ ብዬ የሰራውት ላይ የተወሰነ ለውጥ አለ ምናልባት 176 ብር አካባቢም የሰራውት አለ እንዲሁም ደግሞ ወደ 18 ብር ብር አካባቢ የሰራት ያለ ይመስለኛል እናንተ ከዚህ በፊት ሰምታችሁ ከሆነ ይሄ አዲስ እንዳይሆንባችሁ አሁን ባለው ዋጋ አሁን ባለው ሁኔታ የተሰራ ነው ማለት ነው የትንሽዬ ለውጥ ይኖረዋል እሺ አሁን ደግሞ የምንመለከተው ገቢውን እንመልክት እስኪ ገቢውን ይህን ያክል ወጪ ያወጣል እስከ 210 ብር ኦልሞስት 211 አውጥተናል ይህን 211 አውጥተን ምን ያክል ገቢ በየወሩ እናገኛለን የሚለውን እናስቀምጥ በመጀመሪያ ደረጃ በዚህን ሰዓት ለምሳሌ አሁን ዶሮ አርቢዎች እንቁላልጣይ ያላቸው ሰዎች እንቁላልጣይ የሚሰሩ ሰዎች አሁን ላይ አብዛኛዎቹን ፋርሞች የፕሮዳክሽን ሬት በጣም መቀነስ ይታይባቸዋል በተለይ ከመኖ ኳሊቲ መውረድ እና አንዳንድ የዶሮ እርቢዎች ስህተቶችን ጨምሮ የእንቁላል ምርት መቀነስ ይታይባቸዋል አብዛኛዎቹ እንግዲህ ቫይታሚኖችን እንዲሁ መድኃኒቶችን በ የገዙ እንደዚህ እየሞከሩ ይገኛሉ አሁን ላይ ስለዚህ መረዳት ያለብን ነገር ግን ከመኖ ኳሊቲ በተጨማሪ አንዳንድ ከኛ ደግሞ የሚጠበቁ ነገሮች አሉ ለዶሮ እርባታው ከመኖ ጋር መታገል ሳይሆን ጎን ለጎን መኖን ምን ያግዘዋል ብሎ ማሰብ አስፈላጊ ነው መኖ ኳሊቲ ከወረደ እኛስ በመልኩ ኳሊቲውን ልንጨምር እንችላለን የሚለውን እንዲሁም ደግሞ ኳሊቲ ያለው መኖ ቢሆን እንኳን በተለይ አሁን ባለው ኢትዮጵያ ውስጥ ባለው አሰራር በጣም ደካማ የሆነ አያያዝ ስላለን ያንን ማስተካከል ይኖርብናል ማለት ነው ስለዚህ ከዚህ አንጻር መታየት መቻል አለበት በአድሬ ሲቀመጥ 8 እንዲሁም ደግሞ 75 70 አካባቢ ናቸው አብዛኛዎቹ ዶሮ አርቢዎች እና ከዚህ ከፍ ማለት ይኖርበታል ነው ስለዚህ ግን 500 ዶሮች 430 እንቁላል ይጥላሉ ተብሎ ይታሰባል ይሄ 430 እንቁላል አብዛኛዎቻችሁ ምናልባት እንዴት ሊገኝ ይችላል በዚህ ሰዓት ልትሉ ትችላላችሁ ግን እነዚህ ዶሮዎች መታወቅ ያለበት ፒክሲዝ ናቸው ላይ ነው ያሉት እነዚህ ዶሮዎች በከፍተኛ ደረጃ አብዛኛዎቹ ወደ ምርት የሚገቡ ናቸው የመጀመሪያ የእንቁላል አጣጣል ጊዜያቸው ነው ስለዚህ ከዚህ በፊትም ፒክሲዝን ላይ ምን ያክል እንደሚቆዩ ነግሬያቸዋለወኝ እሱ መሰረት ባረገ መልኩ እነዚህ ዶሮች ገና መጀመራቸው ስለሆነ ይህን ያክል እንቁላል ሊጥሉ ይችላሉ እንደ ማኔጅመንታችን እንደኛ ጉብዝና ግን በዚህ ሊቀጥሉም ላይቀጥሉም ይችላሉ ምናልባት የመውረድ አይነት ባህሪ ሊያሳዩ ይችላሉ ከዚህ አንፃር መታወቅ መቻል አለበት ሌላው ደግሞ ከዚህ ጋር በተያያዘ 400 30 እንቁላል በቀን የሚጥሉልን ከሆነ እስ 1290 እንቁላል በጠቅላላ ምርት ይኖረናል በወር ማለት ነው በወር እስ 1290 እንቁላል ጠቅላላ ምርት ይኖረናል ይህ ማለት 430 እንቁላል በአቬሬጅ ተያዘ እንጂ አንዳንድ ጊዜ 450 አንዳንድ ጊዜ 480 አንዳንድ ጊዜ ደግሞ 350 380 እንደዚህ ነው የሚጥሉት ቋሚ ሆነ አንድ ጀምረዋል ማለት 430 እንቁላል ወሩ ሙሉ ታገኛላችሁ ማለት አይደለም የመጨመርና የመቀነስ ባህር ያለው ያንን አቬሬጅ ወስደን ነው ማለት ነው ሲጨምርም ምናልባት ጥሩ አያያዝ የሞርታሊቲ ሬቱ በጣም ዝቅተኛ ከሆነ የምታገኙት እንቁላል ከፍ ያለ ነው ለምሳሌ 500 ዶሮ የምታገኙ ከሆነ እስከ እንቁላል ታገኙ ትችላላችሁ በጣም ዝቅ አለ ሲባል ደግሞ 350 እንቁላል ታገኙ ትችላላችሁ ስለዚህ የዚህን አቬሬጅ የነገርናችሁ ማለት ነው ስለዚህ መታወቅ አለበት 12090 1290 እንቁላል የምታገኙ ከሆነ አሁን ባለው የእንቁላል ሽያጭ ደግሞ 6 ብር ከ60 ሳንቲም እየተሸጠ ነው አንድ እንቁላል 85140 ብር ጠቅላላ ሽያጭ ይኖራቸኋል ያልተጣራ ማለት ነው ያልተጣራ 85140 ብር ድረስ ገቢ ያላችሁ ያልተጣራ ጠቅላላ ወራዊ ገቢ ማለት ነው ያ ማለት በቀን ውስጥ 2838 ብር በቀን ያልተጣራ ሽያጭ አላችሁ ማለት ነው 2838 ብር ያልተጣራ ሽያጭ አላችሁ ሲጣራስ እንዴት እንዴት ነው የሚለውን እንመልከት ስናጣራው መኖ አጠቃቀማቸው በመጀመሪያ ደረጃ ይቀመጣል መኖ አጠቃቀማቸው መጀመሪያ የምንናገረው 7 እስከ 73 የሚሆነውን ወጫችን ቀጥታ ወጪ የምታደርጉት ወይም ደግሞ ግዢ የምፈጽሙን ለመኖ ስለሆነ በከፍተኛ ደረጃ ያለውን ሽያጭ ይወስዳል ማለት ነው ስለዚህ 60 ኪሎ በቀን ይጠቀማሉ ያ ማለት 18 ኩንታል በወር ይጠቀማሉ 18 ኩንታል የእንቁላል ጣይ ና የቄብ መኖ ይለያያል ዋጋው ስለዚህ 1850 ብር ይላችኋለይ የቅድሞ 1800 ብር ነበረ 18 ኩንታል ይጠቀማሉ 18 ኩንታል በ2850 ብር ብታባዙት 5130 ብር ድረስ የመኖ ታወጣላችሁ 2500 ብር የሰራተኛ እንዲሁም ደግሞ 600 ብር የቤኪራይ እንዲሁም ደግሞ 200 ብር የተለያዩ ወጮችን ታወጣላችሁ በተጨማሪ እነዚህ ጠቅላላ ወጪዎች ስንደምራቸው እስከ 56400 ብር ወጪ ይኖርባቸዋል ያንን ከጠቅላላ ሽያጫችን ስንቀንሰው 851 ብር ጠቅላላ ሽያጭ አለን ያንን ስትቀንሱት 28740 ብር ድረስ ወራዊ ጠቅላላ ገቢ ይኖራችኋል ማለት ነው ከ500 ዶሮ ብቻ 28740 ብር ጠቅላላ የተጣራ ወራዊ ትርፍ ይኖራችኋል ማለት ነው ስለዚህ ይሄ ማለት ምናልባት ከፍታና ዝቅታ ሊኖረው ይችላል ከፍ የምታደረጉት ራሳችሁ ናችሁ ዝቅ የምታደረጉት ራሳችሁ ናችሁ ስለዚህ የተወሰነ እርባታውን የማትከታተሉት ከሆነ ወይም ደግሞ ዶሮዎቹ በብልሹ አሰራር የሚኖር ከሆነ ለእርባታው ዝቅታ መንስኤ ሊሆን ይችላል ማለት ነው ስለዚህ እንደ ዶሮ የሚወሰን ነገር ነው ስለዚህ የዶሮ እርባታ እውቀት ይኖራችኋል ሊኖራችሁ ይገባል የምንለው ከዚህ አንጻር ነው ማለት ነው ሌላው ደግሞ ከዚህ ጋር ማሳሰቢያ ገቢዎቹ ወጪዎቹ ሊጨምሩም ሊቀንሱም ይችላሉ በአቬሬጅ የተሰራላችሁ ውድ አካባቢ ላይ ወይም ደግሞ እነዚህ ግብአቶች የማይገኙበት አካባቢ ላይ የምትሆኑ ከሆነ ወጪው ይጨምራል እንዲሁም ደግሞ ግብአቶች የሚገኙበት አካባቢ ላይ የምትገኙ ስለ ስራው እውቀት የሚኖራችሁ ከሆነ ደግሞ ግብአቶች ዋጋቸው እየቀነሰ ይመጣል ማለት ነው እንዲሁም ደግሞ ገቢና ያወጫችሁ ምንደዛው ሽያጫችሁ ምንደዛው ስለዚህ ከግምት መግባት ያለበት ዋጋው ተለዋዋጭ እንደሆነ በአቬሬጅ ወስዳችሁ መግባት እንዳለባችሁ ማወቅ አለባችሁ ስለተከታተላችሁ እጅጉን አመሰግናለሁ በቀጣይ እስክንገናኝ ሰላ